እኔ ስትልን የአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ተከታታዮች እንደምን አላችሁ? የሷ ቀለም ፕሮግራማችን ተጀምሯል። እንግዲህ በሷ ቀለም ፕሮግራማችን ሴቶች እዚህ ስቱዲዮአችን እየጋበዝን ስለ ስራ፣ ስለ ህይወት ልምዳቸው አጠቃላይ የምንወያይበት ፕሮግራም ነው። የኢትዮጵያ አየር መንገድ ግራውንድ ቴክኒሻን የሆነች አንድ ንስትን ነው ይዘን የቀረብነው። ከሷ ጋር ስለ ስራ ልምዷ፣ ስለ ህይወቷ አጠቃላይ ያለውን ነገር እያነሳን አብረን ቆይታ እናደርጋለን። እናንተም አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። መልካም ጊዜ ይሁንላችሁ። በቅድሚያ እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ስሜ ማክዳ መሳይ ይባላል። በኢትዮጵያ አየር መንገድ ላለፉት 9 አመታት ግራውንድ ቴክኒሻን ሆኜ ሰርቻለሁ። እንግዲህ አጠቃላይ ስላለው የስራ ልምድሽ፣ የህይወት ተሞክሮሽ ነው እያነሳን ቆይታ የምናደርገውና እንደው መግቢያችንን ግን ግራውንድ ቴክኒሻን ስንል ምን ማለት ነው ለመሆኑ የሚሉ አይጠፉምና ምንድነው ግራውንድ ቴክኒሻን ማለት ምንድነው የምትሰሩት የሚለውን ከዚህ ሐሳብ እንነሳ። እሺ፣ ያው ግራውንድ ቴክኒሻን ማለት በተለምዶ ስሙ ነው ግራውንድ ቴክኒሻን የሚባለው። በቴክኒካል ተርሙ ኤርክራፍት ሜንቴናንስ ቴክኒሻን ነው የሚባለው። ያው አውሮፕላን እንደማንኛውም ሰው ሰራሽ ቁስ ጥገና ይፈልጋል፣ ቼክ መደረግ ይፈልጋል። ሶ ከመሬት ተነስቶ አየር ላይ ሄዶ ደግሞ ተመሬት እስከሚያርፍ ድረስ ያለውን ሲስተሙን ሙሉ ጥገና የምንሰራው እኛ ነን። መስተካከል ያለበት ነገር፣ የተበላሸ ነገር ካለ አዲስ አበባም ላይ በተለያዩ ሀገሮች አውትስቴሽንም ላይ ፍላይትም ላይ እንዳስፈላጊነቱ ሙሉ የአውሮፕላን ሜንቴናንስ ጥገናውን ኢንቮልቭ የሚያደርገው የኛ ስራ ነው። ያው በተለምዶ ስሙ ግራውንድ ቴክኒሻን ስለሚባል ነው፣ የተለመደው ነው። በትክክለኛ ተርሙ ከተጠቀም ነው ግን የአውሮፕላን ጥገና ቴክኒሻን ነው የሚባለው። እሱ ላይ ነው እየሰራሽ የምትገኘው። ዛሬ ግን እንደው አለባበስሽ ላይ ትንሽ ግራ አለኝ እና ፓይለቶች የሚለብሱትን አይነት ይመስላል ልብሱ። እና እንዴት ነው ተመሳሳይ ነው ልብሳችሁ ማለት ነው? ቴክኒሻን ሆነን ስንሰራ ያው ሙያ ላይ ስትቆይ እያደግሽ ትሄጃለሽ እና አሁን የለበስኩት ልብስ የፍላይት ቴክኒሻን ዩኒፎርም ነው። ፍላይት ቴክኒሻን የሚኮነው አፍተር የተወሰነ ሲኒየሪቲ ከጨረስን በኋላ ፕሮሞት አድርገን አድገን የሆነ ሌቭል ላይ ስንደርስ አሳይን እንደረጋለን። ድርጅቱ የስራ አሳይመንት ነው የሚሰጠን። ከአውሮፕላን ጋር አብረን በረን ከክሩ ጋር ጥገናም ካስፈለገ ቼክም ካስፈለገ anything is that ውጭ ሀገር ለሚፈጠረው ነገር ሪስፖንሲብል የምንሆነው እኛ ነን በሜንቴናንሱ ዙሪያ። ሶ ዩዥሊ ያው ሰው ሲያየው ከክሩ ጋር ስለሚመሳሰል the only difference is ፍላሻችን ላይ የካፕቴን 4 ነው፣ የዋና አብራሪ የምክትል አብራሪ ሲሆን 3 ይሆናል። የኛ ላይ ደግሞ እዚች ጋር ከታያችሁ ኤፍቲ የምትላለች ፍላይት ቴክኒሻን፣ አዎ እሱን አይደንቲፋይ የሚያደርግ ነው። ሶ ልክ እንደ ሌላው የአየር መንገድ ክሩ በረራ ላይ ስንሆን እንደዚህ ነው ለብሰንም። ሰው ውስጥ ላይ ሲያያችሁ እንደዛ ሊመስለው ይችላል እንጂ እናንተ የራሳችሁ ሚና አላችሁ። ብዙ ሰው ሲያየን ወይ ሴት ስትሆኚ በተለይ ክሩ ነሽ ነው የሚለው፣ ወይ ወንድ ከሆኑ ደግሞ ፓይለት ናችሁ ነው የሚሉት። እና ያው እኛም አለን ቴክኒሻንም እንደዚህ ነው ለብሰው የሚሄደው የሚለውን ነው። መልካም። እንግዲህ አሁን ያለሽበት ሙያ ላይ ወደ 9 ዓመታት ሰርተሻል እና እስቲ የነበረው ሁኔታ ምን ይመስል ነበር ወደዚህ ስራ ስትገቢ? ያው ቴክኒክ ላይ ስናስብ ብዙ ጊዜ ቴክኒሻንነት ላይ ስናስብ ወንዶች የሚሰሩት ስራ ተደርጎ የመወሰድ ልምድ አለ። ያው በልማድ ነው። አሁን ላይ በርካታ የሙያ ዘርፎች ላይ ሴቶችም እየተሳተፉ ውጤታማም እየሆኑ እናያለን እና አንቺ የነበረሽ ወደዚህ ስራ ስትገቢ የነበረው ነገር በርካታ ከአንቺም በፊት የነበሩ ሊኖሩ ይችላሉ እና ምን ይመስል ነበር አጠቃላይ ወደ ስራው ስትቀላቀይ ያለሽ ነገር? አየር መንገድን ጆይን ያደረኩት በፈረንጆች 2013 ነው። ያኔ 12ኛ ክፍል ተፈትኜ አዳማ ዩኒቨርሲቲ ተመድቤ ነበር። አዳማ ዩኒቨርሲቲ ኤሌክትሪካል ኢንጂነሪንግ ነበር ለማጥናት እቅዴ ነበረው። ያው የታላቅ እህቴ ጓደኞች ኦልሬዲ እሷ ዩኒቨርሲቲ በነበረች ሰዓት ኢንፎርሜሽኑን ሲነግሩኝ፣ ከልጅነቴም ጀምሮ አንድ አጎት አለኝ የእናቴ ወንድም እንጨት ስራ፣ ብረት ስራ፣ ኤሌክትሪክ ስራ ይሰራል። ያው የእጅ ሙያ አለው እና ብዙ ጊዜ ሲሰራ ከሌሎቹ እህቶቼ እኔን ነው ጠርቶ ነይ ያዥ እዚህ ጋር ሞርሳ እዚህ ጋር ምናምን እያለ የሚያሰራኝ እና ውስጤ እንደነበረ ሳላቀው ግን ኢንትረስቱ ነበረኝ እና የአየር መንገድን ፖስት ሰማው፣ ተፈተንኩኝ፣ አለፍኩኝ። ያው ቤትም እናቴንም ስነግራት ሰፖርቲቭ ነበረች፣ በደንብ አበረታታኝ ነው። ለምን አትችይም፣ ትችያለሽ፣ ቀጥይ ምናምን ብላኝ አየር መንገድ 2 ዓመት ትሬን አደረግኩኝ። እንደ ፈረንጆች በ2015 ስራ ጀመርኩኝ። ያው እንግዲህ አሁን 9 ዓመት ስራ ላይ ሆኖኛል።
ስገቢ ስልጠና ላይ ያገኘሽው ነገርና ስራ ላይ ያገኘሽው ነገርስ ምን ይመስላል? ስልጠናው ያው ሁለት አመት ሙሉ ነው ትሬኒንጉ። ከሁለት አመት አንቺ እንዳልሽው 6 ወር የተግባር ስልጠና ነው። ሶ ትክክለኛ የምንሰራውን ስራ በእጃችን ነክተን ተለማምደን የምናልፍበት የኮቺንግ ሲዝን የሚባል አለ። ለ6 ወር ሲኒየር ሰው ተመድቦልን ያስተማረን ስራውን የሚያስኬደን። የቀረውን አንድ አመት ከ8 ወር ግን አየር መንገድ ስትገቢ ትሬኒንግ ቲዮሬቲካል ብቻ ትምህርት አይደለም የምንማረው። አዝ አገርን ሪፕረዘንት የምናደርግ ሰዎች ነን። ያው ባንዲራ ይዘን ነው የትም ቦታ የምንንቀሳቀሰው። እንደ ትልቅነቱ ዋና ኮንሰርን ተደርጎ የሚወሰደው ዲሲፕሊን ነው። የሰው ልጅ ስራ ላይ ሰክሲድ እንዲያደርግ ስነ ስርዓት ሊኖረው ይገባል። ፕሮፌሽናሊዝም ሊኖረን ይገባል። የትኛውም የስራ ፊልድ ላይ ብንሰማራ ውስጣችን ኤቲካል እና ፕሮፌሽናል የሆነ የስራ ልምድ ይዘን ካላደግን መጨረሻው ማያምር ነው የሚሆነው። ሶ በዋናነት አየር መንገድ ስንገባ ጀምሮ ከአታየር ከልብስ በትክክል ተተኩሶ ከመሄድ ፕሮፐር የጸጉር አቀራረብ ከሚለው ጀምሮ ከንግግር ጀምሮ ሁሉንም ነገር በዲሲፕሊን ነው እየተማርን ያለፍ ነው። እርግጥ ነው ያው ስለ አውሮፕላን ቤዚክ ነገር እንማራለን። ጎን ለጎን የገባንበት ምክንያቱ እሱ ስለሆነ ከምንም ነገር በላይ ግን የሰው ልጅ ዲሲፕሊን ሆኖ እንዲወጣ ነው። የአቪዬሽን አካዳሚ አሁን አቪዬሽን ዩኒቨርሲቲ የሚባለው የኢትዮጵያን ኤርላይንስ ግሩፕ አንዱ አካል ዋና አላማው እሱ ነው። ቢካዝ ማንንም ሰው ስራን እየለመድሽ ትሄጃለሽ፣ ዲሲፕሊን ግን ከስር ያደገ የሚሄድ ነገር መሆን መቻል አለበት ተብሎ ነው የሚታሰበው አየር መንገድ ውስጥ። ሶ እኛ ደግሞ እንደ አገር ተወካይ እንደ አገር ምስል ይዘን እንደሚዞር ሰው more disciplined እንድንሆን ስራችንን አክብረን እንድንንቀሳቀስ ጎን ለጎን ደግሞ ያለውንም የስራ ይሄ የስራ ጫና እንዴት ማለፍ እንደምንችል በብዙ መንገድ ተምረንበታል። ከዛ በተረፈ ያው ብቻኛ ሴት ስለነበርኩኝ ከባቼ ትንሽ ይከብዳል። ከወንዶች ጋር ያው ከሃይ ስኩል ስንወጣ ሴቶች ጓደኞች ነው የለመድ ነው። አካዳሚ ስንገባ 17 ወንድ እኔ አንድ ብቻኛ ሴት ነው ለክላሱ የነበርኩትና አጀስት ለማድረግ ትንሽ ይከብድ ነበር። ስራው ላይ ስገቢስ ያለው ነገር የፈተነሽ ነገር አለ? ያው ሴት እንደመሆንሽ አንዳንዴ ሴት ሲኮን በተለየ የትሪት የማድረግ ነገሮች አዝማሚያዎች ይኖራሉና ባንቺ በነበረሽ በስልጠና ወቅት የነበረው ወደ ስራ ስትቀላቀይ የነበረውስ ነገር ምን ይመስላል? ፈተና ለማለት ትንሽ ያስቸግራል። ያው ስራው ፊዚካል ስራ ስለሆነ ያው የጉልበት ጥያቄ አለው። ተፈጥሮም ሆልድ የሚያደርገን ነገር አለ። የስራው ጣውረድ አለው። ሴት ስትሆኚ ደግሞ ያው ማግባት መውለድ ምናምን የሚለው ላይ ሲደረስ ራሷ ተፈጥሮ የሰጠችን ሪስፖንሲቢሊቲ ያው ፈተና ለማለት ይከብዳል። እሱ ትርፍ ጭማሪ ፕሪቪሌጅ ስለሆነ ከዛ ውጪ ግን የማይለመድ ነገር የለም። የጉልበትም ስራ በሂደት እየተለመደ ይመጣል። አለቆቻችንም በጣም ሰፖርቲቭ ናቸው። የሚከብደንም ነገር ሲኖር አብሮን የተማሩትም አብሮን የሚሰሩትም ዝም አይሉሽም። የከበደን ነገር ካለ መተዋገዘውን ነው እና የቤትነት ስሜት አለው። ከሁሉም ከምትሰሪው ሰው ጋር ሴት ስለሆነች ኦር እኔ ወንድ ስለሆንኩ ብሎ የሚያስብ የለም። ወደ ልጅነት ህይወትሽ ልምጣና አዲስ አበባ ነው ተወልደሽ ያደግሽው። የት አካባቢ ነው የተወለድሽው? የትምህርት ሁኔታሽስ ምን ይመስላል? የቤተሰብ ሁኔታ አጠቃላይ ስለ ልጅነትሽ ምን አይነት ልጅ ነበረች? ማክዳ ተወልጄ ያደግኩት አዲስ አበባ ነው። የትውልድ ሰፈሬ ቶታል 3 ቁጥር ማዞሪያ ነበር። ያደግኩት ከአያቴ ጋር ነው። 3 እህቶች አሉኝ። ከኔ ጋር 4 ነን። ታላቅ እህቴ አሜሪካ PhD1 በአባይ ተፋሰስ ዙሪያ ዶክትሬቷን እየሰራች ነው። እኔ 2ኛ ልጅ ነኝ። የኔ ታናሽ 3ኛዋ የጥርስ ዶክተር ናት። 4ኛ የመጨረሻ እህታችን 12ኛ ክፍል ዘንድሮ ገብታለች። ስናድግ አያቴ ጋር ነው ያደግነው፣ ልደታ ባልቻ ትምህርት ቤት ጋር። ማህበረሰቡ በጣም ቅርብ ስለነበረ በጣም ተንከባክቦ ነው ሁሉም ሰው ያሳደገን። ትምህርት ቤት ስንሄድ፣ የትም ቤት ብንገባ ወደው ተንከባክበው አስጠንተው አብልተው አጠጥተው ነው የሚያኖሩና ደስ የሚል ጊዜ ነበረ የልጅነት ታይም። ትምህርት ላይ ምን አይነት ተማሪ ነበርሽ? ትምህርት ላይ ስለ ራስ ኮሜንት መስጠት ትንሽ ይከብዳል፣ ግን ጥሩ ተማሪ ነኝ ብዬ አስባለሁ። እስከ 8ኛ ክፍል ስቴፕስ ስኩል ነው የተማርኩት። 8ኛ ክፍል ስጨርስ ወደ 9 ስገባ ዲቦራ ሃይ ስኩል ገባሁኝ። ያው ማትሪክም ሚኒስትሪም ጥሩ የሚባል ውጤት ነው ያመጣሁት። ዋን ኦፍ ደ ከቶፕ ከሚባሉት ከትምህርት ቤት ያው ከአንድ እስከ 3 ከሚባሉት ልጆች መሀል ነበርኩኝ። ስራ ላይም ከገባሁኝ በኋላ እየሰራሁኝ የመጀመሪያ ዲግሪን የጨረስኩት ስራ ላይ ነው።
ከቅድስተ ማርያም ዩኒቨርሲቲ ማርኬቲንግ ማኔጅመንት ተምሬያለሁ። አሁን ካረንትሊ ደግሞ ከታንዛኒያ ዩኒቨርሲቲ ኦፕን ዩኒቨርሲቲ ኦፍ ታንዛኒያ ማስተርሴን በፕሮጀክት ማኔጅመንት የመመረቂያ ጽሑፌን እየሰራሁኝ ነው። በዚህ ሂደት ውስጥ የቤተሰቦችሽ ሚና ምን ይመስላል? ቤተሰብ በጣም ከምልሽ በላይ ሰፖርቲቭ ናቸው። በጣም አንዳንዴ በተለይ እናቴ ጋር እናቴ በጣም ጠንካራ ሰው ናት። ብዙ ነገር አሳልፋለችና ማሚ እንደዚህ ከሆነ ከበደኝ ምናምን ስላት ለምን ትቻለሽ ለምን አታረጊም ምናምን ሂጂ አርጊው ያለች ምንም ነገር ስነግራት ለምን አትችዩ ታረጊዋለሽ ያለች በጣም ሰፖርት አድርጋኝ ነው። ታላቅ እህቴም ትምርት ላይ ትንሽዋን ነገርም ስነግራቸው በጣም ደስ ብሏቸው ነው የሚቀበሉኝ። ስራ እንደዚህ ገጥሞኝ እንደዚህ ሆኜ ስላቸው አውትስቴሽንን ፍላይት ሲሄድ እንደዚህ ገጥሞኝ እኮ እንዲህ ሆኜ ስላቸው ጎበዝ ይሄ በትንሹም በትልቁም ያበረታቱኝ ትቻለሽ የሚለውን ነገር ይዤ እንዳድግ ነው ያደረጉኝና በምንም ነገር ሰፖርቲቭ ናቸው። በመወሰናቸው ውሳኔዎች አይቃወሙኝም። ምክንያቱም አፍተር ኦል የቤተሰብ ዋና ኮሩ ልጆች የሚፈልጉትን ነገር ሆነው ሰክሰስፉል ደረጃ እንዲደርሱ ማድረስ ነውና እኔ በእናቴ እሱን አይቻለሁ ብዬ አስባለሁ። በጣም ሰፖርቲቭ ናት ሁላችንንም እኔም ብቻ አይደለም። አህቶቼንም የምትናገራቸው ነገሮች ሁሉንም ነገር እንድናደርግ እንድንሞክር በቃ እንድንደፍር ለምን አትችሉም ትችላላችሁ የሚለውን ነገር ይዘን እንድናድግ ነው የገፋፋችንና ያደግነው። አጎቶቻችንም አያቴም ሲያሳድገን ለምን አትችሉም ትችላላችሁ ብሎ ነው ሁሉንም ነገር ያስተማሩና በህይወቴ በጣም ከቤተሰቤ ብዙ ሰፖርት አግኝቻለሁ። የትምህርት ስልጠናሽን ስጨርሺ የኤሌክትሪካል ኢንጂነሪንግ ነበረ ያሰብሽው፣ ነገር ግን የኢትዮጵያ አየር መንገድ ይህንን ማስታወቂያ ሲያወጣ ወደዛ ተቀላቀልሽ፣ ስልጠናውን ወሰድሽ፣ ወደ ስራው ገባሽ፣ 9 ዓመታትን ቆየሽ እና አሁን ላይ የመረጥሽው ምርጫም ትክክል እንደሆነ የሚያሳዩ ነገሮች አሉ። ከቅርብሽ ካሉ ሰዎች እየጠየቅኩ ነበር እና ስራው ላይም በጣም ታታሪ ሰራተኛ ናት። ከዛ ውጭ ደግሞ እንደው በስራ ተቆጥሮ ከተሰጣት ውጭ ስራውን የሚደግፉ በራሷ ተነሳሽነት የምታደርጋቸው ነገሮች አሉ እያሉ እያነሱልኝ ነበር እና ወደዚህ ሙያ በመቀላቀልሽ ምን ይሰማሻል? ስራው ላይ የምታደርጊያቸው ነገሮች ከምን የመነጩ ናቸው? ስራውን ጆይን ማድረጌ ያው ከፕሮፌሽን የተለየ ስፔሻል ፕሮፌሽን አለ ብዬ አላምንም። ሁሉም ሰው ግን የውስጡን የሚፈልገውን ነገር ሲያሳካ ያው የህይወት ሳቲስፋክሽን የሚገኘው ከሱ ነው ብዬ አምናለሁ እና እኔ እውነት ለመናገር የምፈልገው ቦታ ላይ ነኝ ያለሁት ብዬ አስባለሁኝ። አሁን ላቀድኩት እቅድ የምፈልገው ቦታ ላይ ነኝ ያለሁት። በጣም ደስተኛ ነኝ በስራዬ። ከስራ ውጭ ላልሽው ነገር በስራዬም ፌል ማድረግ አልፈልግም። ዙሪያዬም ያለ ሰው ፌል እንዲያደርግ አልፈልግም። ሪስፖንሲቢሊቲ ሲሰጠኝ ያንን ኃላፊነት የሰጠኝን ሰውም በእኔ ምክንያት ማሳፈር ዝቅ ማስደረግም አልፈልግም። ሶ ምንም አይነት ስራ ቢሰጠኝ በየትኛውም መንገድ አድርጌ ሰርቼ ነው የምወጣው። ምክንያቱም አፍተር ኦል ሰው ስለሚያምንሽ ነው ሪስፖንሲቢሊቲ የሚሰጥሽ። አለቆችሽ የሚሆኑ ድርጅቱ የሚሆን ቤተሰብሽም ማንኛውም ሰው ሪስፖንሲቢሊቲ የሚሰጥሽ ስለሚያምንብሽ ስለሚተማመንብሽ ነው። ያን አመኔታ ማፍረስ አልፈልግም። ሰው የሰው ልጅ እኔ ላይ ያለውን አመኔታ እንዲያጣብኝ አልፈልግም እና በስራዬም በተቻለኝ ይቀረኛል ብዬ የማስባቸው ነገሮች አሉ። በደንብ ፕሮፌሽናል ብሆን ከዚህም የተሻለ ያግዙኛል አለቆቼ። ኤኒቲንግ ያው የማይሳሳት ሰው የለም። ስህተትም ቢኖር ጠርተው ነው እንደዚህ ነው ይሄ እንደዚህ ነው ይሄ እንደዚህ ነው ብለው በደንብ ይተባበሩኛል። ና አንድ ነገር እኔ ለሁሉም ሰው የምናገረውም ነገር ነው የምንሰራውን ስራ እስከገባንበት ድረስ ቱ ደ ማክሲመም ማድረግ እስከምንችለው ድረስ ነው ይፈርት አውጥተን መስራት ያለብን። ኃላፊነት የሰጠንንም ሰው ማሳፈር የለብንም። እኛም ራሳችን በራሳችን ማፈር የለብንም። እና በተቻለኝ አቅም የሚጠበቅብኝን ነገር ጨርሼ አድርጌ አስደስቼ ከዛም መሄድ የምችልበት ድረስ ሄጄ ማድረግ እፈልጋለሁ። ያው አንዳንድ የሚይዙሽ ነገሮች ይኖራሉ፣ ግን ህይወት ላይ ያው መሰናክሎች አይጠፉ። በስራ ላይ ማትረሽው የሰራሽው በመስራትሽ የምትደሰችው የተለየ አጋጣሚ ካለሽ እሱን ብታጫወች። የተለየ የምለው የመጀመሪያ ፍላይት የወጣሁበትን ቀን ከአውሮፕላን ጋር አብሬ የወጣሁኝ ቀን እንደ አጋጣሚ ሆኖ የመጀመሪያ ቀን አውሮፕላን ተበላሸብኝ እና ብቻዬን ነበርኩኝ። በጣም ግራ ገብቶኝ በቃ ሰርቼ ጨርሼ አስተካክዬ አዲስ አበባ ደውዬ ተስተካክሏል ሁሉም ስልና የተሰጠኝን ፊድባክ ስሰማ ከምር በራሴ ደስ አለኝ። በቃ
እንደዚህ አይነት ላይክ ፖቴንሻል እንደዚህ አይነት አቅም አለኝ እንደሚለው ፖይንት ላይ አደረሰኝና በጣም ደስ ብሎኝ ወጣሁት ቢካዝ እስከዛሬ ድረስ አስበነው አናቀም ያው ፍላይት ቴክኒሻን አሳይመንት እንዳለ እናቃለን ሁላችንም ግን ዛ ሄደን የሚገጥመንን ነገር ማንንም አያቀም ያው ሰው ልጅ ያው መጥፎ ነገርን ሰስፔክት ስለማናደርክ ዛ ሄጄ አውሮፕላን አስተካክዬ ምንም መንገደኛ ሳይንገላታ በሰላም ወደ ሀገራችን መመለሳችንን ሳቅ ደስታ ለማለት ይከብዳል በጣም ትልቅ ሳቲስፋክሽን ነው የተሰማኝ ለኔና ዋን ኦፍ በጣም ማልረሳቸው ሞመንቶች ይብዬ ማስባቸው እነሱ ነው ፍላይት ቴክኒሻን ምትሆኑት ያው ልምድ ከያሽ በኋላ ደግሞ አንድ ሰው ሆኖ ነው ከአውሮፕላኑ ጋር አብሮ የሚጓዘው ሲታመንበት ነው የሚልም ነገር ሲያነሳልኝ ነበር ያንቺ የቅርብ ሰው ያው ፍላይት ቴክኒሻን የሥራ አሳይመንት ነው ሶ ሁሉም ሰው ቴክኒሻን ሆኖ በተለይ በእኛ ዘርፍ ቴክኒሻን ሲባል ብዙ አይነት ቴክኒሻን አለ ሾፖች ውስጥ የሚሰራ ቴክኒሻን አለ ኢንጂን ሾፕ ውስጥ በላይን ሜንቴናንስ የሚባል አለ መንገደኛ ያለበት ኤሪያ ጋር የሚሰራ እኛ የምንሰራበት ደግሞ ሃንጋር ሜንቴናንስ የሚባል አለ ቤዝ ሜንቴናንስ ሶ እኔ አየር መንገድ በገባሁበት ሰዓት ሁለቱ ትልልቆቹ ሴክሽኖች ላይ ለመስራት እድሉን አግኝቻለሁ ስራ እንደጀመርኩኝ ላይን ሜንቴናንስ ላይ ለአምስት አመት ሰርቻለሁ አሁን ደግሞ ቤዝ ሜንቴናንስ ከገባሁኝ አሁን እንግዲህ አራት አመት አስቆጥራለሁ ወደ አምስተኛ እየሄድኩኝና የሁለቱም ኤክስፒሪየንስ ስለነበረኝ ፍላይት ቴክኒሻን አሳይመንቱ በመጣ ሰዓት ብዙም እንደ አዲስ ነገር አልታየንም ለኛ ቢካዝ ያው ምን ተጠብቀው ነገር ስለሆነ በጊዜ ሂደት ምን ደርስበት ነገር ስለሆነ ተጠብቂዋለሽ ጊዜው ሲደርስ ትመደቢያለሽ ያው ስትመደቢ ግን የምትወስጃቸው ትሬኒንጎች አሉ የሰው ነፍስ ይዘን ነው ምን ሄደው ለሰው ለመንገደኞቻችን ሴፍቲ እና በሰላም ገብቶ መውጣት ሪስፖንሲብል ምን ሆነው እኛ ነን ከአብሮ ካለው ክሩ በጎን ለጎንና እሱን ሪስፖንሲቢሊቲ ለመውሰድ ትሬኒንጎች አሉ ኮች ትደረጋለሽ የተወሰነ ጊዜ ስራውን እንድትለምጂውና እኔ ሁለቱም ቦታ ላይ በመስራቴ ደግሞ የበለጠ ኤክስፒሪየንስ አግኝቻለሁኝ ብዬ አስባለሁና ስራውን ስመደብ ብዙ ግር አላለኝም ያው ኤክሳይትመንቱ አለ አዲስ ነገር ስለሆነ አገር ማየቱ ዩኒፎርም ለብሶ አየር መንገድን መወከሉ የሚለው ነገር ለብቻው የሚያስደስት ስሜት አለው ስራው ላይ ግን ያን ያህል አዲስ ነገር ብለን የምናስበው አይነት አይደለም ያው በልምድ የሚመጣ ነገር ስለሆነ በተለየ ፈትኖኛል ወይም እንደ ተግበህይወት ውስጥ ተግዳሮት ነበረ የምትዩ ነገር ካለና እሱን የተሻገርሽበት መንገድ ካለ እዚሁ ላይ እስቲ ብታነሽልን ተግዳሮት ፈተና ምለው አይነት የህይወት አጋጣሚ የለኝም እውነት ለመናገር ያው እንደነገርኩሽ የሰው ልጅ በየትኛውም የኑሮ ሂደት ውስጥ በስራም በቤተሰብም በገንዘብም በሁሉም ነገር ፈተና ውጣ ወረዶች ይኖራሉ ግን ፈተናን እኔ እንደ ፈተና ሳይሆን ማስበው ያው ሁሉም ሰው የሚገጥመው ነገር የተሻለ ቦታ ላይ ያደርሰዋል ብዬ ማስበው ነገር ነው ሶ የገጠሙኝ ነገሮች አሉ ግን እንደ ፈተና የምንቆጥራቸው ነገሮች አይደሉም ሶ ሁሉም ነገር ተምሬ እዚህ ደረጃ እንድደርስ ያደረገኝ ነገር ነው ብዬ ነው ማስበው እንደው ከዚህ ጋር ተያይዞ የተለያዩ አመለካከቶች ይኖራሉ ይሄ ልብሳችሁንም ስለብሱ እንደዚህ ነሽ ቀደም ሲልም ስነግሪ ነበርና እሱን የምታስረዱበት መንገድ ምን ይመስላል በዛ ላይ ደግሞ ቴክኒሻን ነኝ ስትይስ አየር መንገድ ነው የምሰራውም ስትይ ሰዎች የተለያየ እንትን ሊሰጡሽ ይችላሉና እሱን የምትመልሽበት መንገድም እስቲ በዩኒፎርሙን ብቻ ሳይሆን እንዲሁ ሰው እየጠየቀሽ ቤተሰብ ዘመድም ማያቀሰው ብዙ ስለ አየር መንገድ መጥቶ የት ነው የምትሰሪው ሲልሽ አየር መንገድ ሲል ኦ ሆስተሽ ነሽ ይሉሻልና አይ ስቲ ቀጣይ የሚመጣላቸው ፓይለት ነሽ ነውና ቴክኒሻን ነኝ ስትያቸው ሴት ቴክኒሻን የሚባል አለ ምናምን ይላሉና አንዳንዴ ያው ያስቀኛልም ያው ኮሜንቶቹ እኔ ቴክኒሻን ስለሆንኩኝ ለኔ ሲነገረኝ አለሁኝ የሚለውንም እንትን ይላል መናገር ፈልጋለሁ ግን በጣም ሞር ደሞ ሰው እንዲያቀም ፈልገው ምንድነው አየር መንገድ ሲባል በጣም ብዙ ውስጡ ብዙ ዘርፎች አሉት ድርጅት ነውና አንደኛው ቴክኒሻንነት ነው ቴክኒሻንን ከቴክኒሻኖች ውስጥም ደግሞ በጣም ብዙ እንደኔ አይነት ከኔም በጣም ሲኒየር የሆኑ ከኔም የኔም ታናናሾች የኔም ታላላቆች ብዙ ሴት ቴክኒሻኖች አሉ ረጅም አመታት አየር መንገዱን ያገለገሉ በፍላይትም ፍላይት ቴክኒሻንም ሆነው ውጭ ሀገር ማሳይን ተደርገው አየር መንገዱን ሪፕሬዘንት አድርገን የምንሄድ ብዙ ሴቶች አለን እና ቴክኒሻን አለን ሴቶች ሆነን ቴክኒሻን መሆን እንችላለን
ውስጡ ፍላጎቱ ያለውም ሰው ቢሆን ይከብደኛል ብሎ እንዳያስበው ነው። እኛ ያያረግነው ነው። እኛ ካደረግነው ማንንም ሰው ማረግ ይችላል። ሶ ስላልተለመደ አገራችን ውስጥ ሴት ልጅ እንደዚህ አይነት ስራ ስትሰራ ለሰው ስትነግሪው አዲስ ነገር ይሆንበታልና ስንት ናችሁ ምናምን ይላልና በጣም ብዙ ነን። ከምነግርሽ በላይ ብዙ ሴት ቴክኒሻን አለ። ብዙዎቹ ብዙ ሪስፖንሲቢሊቲን አሳልፈው አግብተው ወልደው ቤተሰብ ያስተዳደሩ ስራቸውን ቀጥ አድርገው የሚሰሩ ብዙ ሴቶች ቴክኒሻኖች አሉና ለማያውቀው ሰው ማለት የምፈልገው ያው አለን ሴት ሆነን ቴክኒሻን ሆነን አየር መንገዱን ወክለን እየሄድን እየሰራን እንገኛለን እና ሌሎችም ካሉ በጣም በደስታ ዊሊንግሊ እንመክራለን ኢንትረስቱ ያለው ሰው ካለ የሚለውን መናገር ፈልጋለሁ። እንደው አያይዘሽ የማከዳ የእለት ተእለት ተግባር ወይም ልምድ ብለንም ልናነሳው እንችላለን እና በአንድ ቀን ውስጥ የምታከናውኝ ምን አይነት ልምድ አለሽ? ከሌላው ሰው በተለየ ሁለተኛ አሳይመንት ስላለኝ ኤስ ኤጀንት የሚባል አለ እኛ ድርጅት ውስጥ እና ቴክኒሻንም ኤስ ኤጀንትም ነኝ እና የመጀመሪያ ስራ የሚሆነው ቢሮ ገብቼ ኢሜሎቼን ቼክ ማድረግ ነው። ኢሜሎቼን መልሼ ለዛሬ ስራ የቢሮ ስራ ከሌለኝ አለቆቼ ጋር ሄጄ ደግሞ ቴክኒካል ስራ እንዲሰጡኝ አረጋለሁ። ከዛ ውጭ ያለው ግን ያው አብረሽ ነው ከሌላው ሰው ጋር የምትጓዡ። የቁርስ ሰዓት፣ የሻይ ሰዓት ብሬክ ላይ ወጥተን አብረን ስቀን ተጫውተን ሻይ ጠጥተን እንመለሳለን። አብዛኛው ሰዓት የሚያልፈው በስራ ነው። እዛ ግቢ ውስጥ ስንውል ከስራ ስወጣ ትምህርት አለኝ እንደነገርኩሽ፣ ሁለተኛ ዲግሪን ማስተርሴን እየተማርኩኝ ስለሆነ ብዙውን ጊዜ ትምህርቴ ኦንላይን ስለሆነ ያው ሰዓቴ ከደረሰ መኪና ውስጥም ሊሆን ይችላል ኦንላይን የምገባው፣ ካልሆነ ቤት ተሯሩጬ ደርሼ ትምህርቴ ነው አቴንድ የማደርገው። እሱን እንደጨረስኩኝ ያው ድካምሽን አራግፈሽ መጽሐፍም የሚነበብ ካለ ፊልምም ካለ ቤተሰቦቼን አዋርቼ በረፍት ሰዓት ነው የሚሆነው። የተለየ ውሎ የለውም። እንደው ትምህርትና ስራን ለማስኬድስ እንደው እንዴት አሰብሽው? ስራ ላይ ሆነሽ መማርን እና ትምህርትና ስራን አብሮ ማስኬድስ ምን ይመስላል? ትምህርትና ስራን አብሮ ማስኬድ እውነት ለመናገር ትንሽ ይከብዳል። ያው ሁለት ቦታ ላይ ሙሉ አቴንሽንሽን መስጠት ያስቸግራል እና በተቻለኝ አቅም አንዱን እንዳላጓድል ወደ አንዱ እንዳላደላ በሚለው ባላንስ እያደረኩኝ እስካሁን ድረስ ቆይቻለሁ። የመጀመሪያ ዲግሪንም ሲይዝ ስራ ላይ ነበርኩኝ፣ አሁንም ስራ ላይ ነኝ። ትንሽ እንኳን እንደ መንገዳገድ ሲያደርገኝ ቤተሰቦቼ፣ ጓደኞቼ በጣም ይደግፉኛል። ሄወላ መተሽ እዚህ ድረስ ደርሰሽ ብለው እነሱ መለስ ያደርጉኛል እና ስራና ትምህርት ትንሽ ያስቸግራል። ግን ያው ኢቨንቹዋሊ ለማክዳ ብዬ ያሰብኩት ለወደፊት እቅዴ ላይ ኮርፖሬት ሎ ማጥናት እፈልጋለሁ። ኮርፖሬት ሎ ለማጥናት ደግሞ ያው በእኛ ሀገር ትምህርት ካሪኩለም በዲግሪ ደረጃ ስለሌለ ማስተርስ እንጂ ፒኤችዲ ነው ላደርግ የምችለው። እሱ ግቤ ላይ ለመድረስ ግን መክፈል ያለብኝን መስዋዕትነት ከፍዬ መድረስ ስላለብኝ ስራዬንም ሳልበድል ትምህርቴንም ሳልበድል ከሁለቱም ሳይድ ሆኜ ደርሳለሁ ብዬ አስባለሁ ከእግዚአብሔር ጋር። እንግዲህ በትምህርት ወደፊት ያለሽን ህልምም እየነገርሽ ነበር፣ በስራስ በኩል ማክዳን ወደፊት ምን ላይ እንጠብቃት? ማክዳ ቴክኒሻንነቷን የምትተው አይመስለኝም። የቴክኒሻንነት ሙያዬን መተው አልፈልግም። ምንም አይነት የኑሮ ሁኔታ ውስጥ ብገባ ቴክኒሻንነቴ የሚያኮራኝ ነገር ነው። ወድጀው ደስ ብሎኝ የምሰራው ነገር ስለሆነ ቴክኒሻንነቴን ማቆም አልፈልግም። ባለሁበት በቴክኒሻንነት ዘርፍ ግን ወደ ላይ ከፍ ብል ያው አሲስት የሚያደርጉ ሌሎች ዲፓርትመንቶችም አሉ፣ እኛን ሰፖርት የሚያደርጉ። ቅድም እንዳልኩሽ ኤስ ኤጀንትም ነኝ። ሰው በሱም ፕሮግረስ ማድረግ የምችልበት አማራጮች ማመቻቸት እፈልጋለሁ። ምንም ቢሆን ግን ቴክኒሻንነቴን መተው አልፈልግም። ለሌሎች ሴቶች የምታስተላልፊው መልእክት ካለ? ያው በህይወት ውስጥ ሁሉም ሰው የራሱ የሆነ የህይወቱ ውጣ ውረድ ተግዳሮቶች ይኖራሉ። አንዳንዴ የምናስባቸው ስራዎች ላይ ለመሰማራት ደፍረን ለመግባት የሚይዙ ነገሮች፣ የማህበረሰብ አስተሳሰቦች፣ ቀደም ሲል አንቺን ስታነሽልኝ ነበር በአንቺ የስራ ዘርፍ ሴት አለ እንዴ እስከ መባል ምናምን የሚደርሱ ሰዎች እስከ ማለት የሚደርሱ ሰዎች አሉ እና ምን ያደርጉ? እነዚህን አስተሳሰቦች ሰብሮ በመውጣት የሚፈልጉት ቦታ ላይ ለመድረስ ምን ያደርጉት ያለሽ ከአንቺ ልምድ ተነስተሽ? ለሴቶች ብቻ ሳይሆን ለሁሉም ሰው የሚሆን ነገር ነው። ቅድምን በተደጋጋሚ ብያለሁ፣ የትኛውም ኑሮ ሁኔታ ውጣ ወረዶች አሉት። የትኛውም የስራ ዘርፍ የትኛውንም ፊልድ ብንመርጥ ሁሌም ቢሆን በየመሀል የሚመጡ መሰናክሎች አሉ። የመጀመሪያዋን እርምጃ እስክንወስድ ነው
ከባድ የሚሆነው። የመጀመሪያው አንድ ስቴፕ ከወሰድን በኋላ ግን እግራችን ራሱ ይመራናል። አንድ ስቴፕ ስንወስድ ቀጣዩን ይያልና ሁሉም ነገር ፕሮግረስ የሚያደርገው። እንዳልሹ በተለምዶ ያው ሴት ልጅ ሲባል ቤተሰብ ማስተዳደር ማግባት መውለድ የሚለው የሴት ልጅ ዴፊኒሽን ሆኖ ቆይቷል። የሴት ልጅ ግቧ እሱን ኢንክሉድ ማድረግ አለበት ተብሎ በማህበረሰቡ ይታሰባል። ግን ከዛም የተሻለ አቺቭ ማድረግ ይቻላል። እርግጥ ነው ሁሉንም ነገር ያማከለ ሰው መሆን ጥሩ ነው። ሁላችንም ቢሳካልን የምንፈልገው እሱ ነው። ሁሉንም ነገር ግን ጎን ለጎን ለማስኬድ የመጀመሪያ የምታስፈራንን መንገድ እስክናልፋት ነው። እሷን አንድ ደረጃ አልፈን ከሄድን የቀረው ነገር ራሱን በራሱ ያስተካከለ የሚመጣ ነገር ነው። ሶ ሆልድ ወደ ኋላ ያስቀረኝ ነው ኦር መሰናክል ሆኖብኛል ብሎ የሚታሰቡት ነገሮች ካሉ ማናችንም ሁላችንም ላይፍ ውስጥ ደፍራችሁ የመጀመሪያው አንድ ስቴፕ ውሰዱ። የመጀመሪያው አርምጃ ከባድናት ግን እሷ ከታለፈች በኋላ በጣም ያስደስታል። ከዛ በኋላ ምናረጋው ነገር ያለ ጉልበት ሁሉም ነገር ቀስ ብሎ የራሱን ያስተካከለ የሚመጣ ነገር ነውና ኑሮ ሁሌም ቢሆን ፈተና ተጥላለች ሁሌም ቢሆን መሰናክሎች አይኖሩም አይባልም because ኑሮ ነው። ግን ያችን እርምጃችንን እየወሰድን አንድ ስቴፕ አንድ እርምጃ በአንድ ጊዜ አንድ እርምጃ ያለን سنሄድ ሳናስበው ዴስቲኔሽናችን ላይ እንደርሳለን። ሶ ድፈሩ። ምንም የተለየ ነገር አይመጣም። ደርሰን ተራምደን ካላየናታችን ፖይንት ውስጣችን የሚለን ነገር እነት ይሁን አይሁን ልናቀው አንችልም። የሚያስፈራን ነገር ሚዘን ነገር እነት ይሁን አይሁን ልናቀም እንችለው ተራምደን ደርሰን እዛ ቦታ ጋር ራሳችንን አግኝተን ስናየው ነው። ሶ ማንኛውም ሰው ውስጤን ይዞኛል ይሄ ነገር ተግዳሮት ሆኖብኛል መሰናክል ሆኖብኛል ብሎ ለሚያስብ ሰው ልልም ይችላል ድፈሩ ተራመዷት። ከዛ በኋላ ሁሉንም ነገር እየተስተካከለ የሚሄድ ነገር ነው። መልካም እንደው ምታመሰግኝው ሰው ካለ አሁን ላይ ቆመሽ እሱን እድልስጥሽና አናጠናቅ። በጣም ብዙ ሰው በመጀመሪያ እግዚአብሔር እዚህ ደረጃ አድርሶ እንደዚህ ትልቅ ደረጃ ላይ ደርሼ በትምርቴም በስራዬም በፐርሰናል ላይፌም ጥሩ ደረጃ እንድደርስ ለረዳኝ መድኃኒዓለም እግዚአብሔር ይመስገን። እናቴ ከምንም ነገር በላይ ብዙ ነገር ሆናልናለች እና እንወዳታለን። የከፈለችውንም ሳክሪፋይስ ከሰናታል ብለን እናስባለን። ከዛ በተረፈ ጓደኞቼ ስራ ባልደረቦቼ ሁሉም አጠገቤ ለነበሩ ሲደክመኝ ላገዙኝ አመሰግናለሁ። እግዚአብሔር ክብራችሁን ይክፈልልኝ ለማለት ፈልጋለሁ። እሺ ማከታ እንግዲህ እዚህ ስቱዲዮአችን ተገኝተሽ የህይወት ልምድሽን ስላጋራሽን ከልብ ነው ማመሰግነው። ተመልካቾቻችን እንግዲህ የሷ ቀለም ፕሮግራማችን ይሄንን ይመስል ነበር። በኢትዮጵያ አየር መንገድ የአውሮፕላን ጥገና ላይ የራሷ ቀለም ያላትን ሴት ነው ጋብዘን እዚህ ስቱዲዮአችን የተለያዩ ሐሳቦችን ያነሳን አብረን ቆይታ አድርገናል። ሳምንት ሌላ ቀለም ያላትን ሴት ነው ይዘን ምን እንገናኘው። እስከዛው ግን መልካም ሳምንት።